ቤተሰቦቼ እንግዲህ ከሁለት ነገሮች ብቻ የተሰራ የፀጉር ትሪትመንት እና የፀጉር ከረቲን ነው። ፀጉራችንን በጣም ያለሰልስልናል። አልበጠር ብሎ ለተቸገራችሁ ለከርዳዳ ፀጉር በጣም መፍትሄ ነው። በሳምንት ሁለት ጊዜ ብቻ በመጠቀም እንደዚህ ያማረ ልስልስ ያለ ፀጉር እንዲኖራችሁ እፈልጋለሁ ማለት ነው። ቪዲዮን ማየት ትችላላችሁ። በጣም ይጠቅማችኋል። ሰላም ውድ የተከበራችሁ የቻናል የቤተሰቦች እንደምን ዋላችሁልኝ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጠፍቻለሁ፣ ይገባኛል። የቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለኝ ይላለሁ። ዛሬ ምርጥ ለፀጉር ከረቲን ይዤላችሁ መጥቻለሁ። ፀጉራችንን ለማይበጠር ፀጉር፣ ከርዳዳ ፀጉር መፍትሄውን ይዤላችሁ መጥቻለሁ። እንግዲህ በነገራችን ላይ ከረቲን በሳምንት ሁለት ጊዜ ብቻ በመጠቀም አልበጠር ያለ ፀጉር፣ እንደምታውቁት የሀበሻ ፀጉር ብዙ ጊዜ አይበጠርም። የኔ ፀጉር አሁን ብዛት አለው፣ ከርዳዳ ነው። እንደዚህ ስትል ለስላሳ እንዳይመስላችሁ፣ በጣም ሽቦ ነው፣ አይበጠርም፣ ያስቸግራል። ስለዚህ ዛሬ የፀጉር ከረቲን እሰራላችኋለሁ። በሳምንት ሁለት ጊዜ ብቻ በመጠቀም ፀጉራችሁ እንደ ልቡ እንዲፍታታ፣ እንደ ልቡ ልስልስ እንዲለሰልስ እና እንደፈለጋችሁ እንድታበጥሩ፣ እንደፈለጋችሁ እንድታስይዙ ይጠቅማችኋል ማለት ነው። በጣም በጣም ቆንጆ ነው። ፀጉራችንን በቀን ሉጫ ነው የሚያደርገው ማለት ትችላላችሁ። አሰራሩን አሳያችኋለሁ። ከኔ ቤተሰቦቼ ምን ምን እንደሚያስፈልገን እንግዲህ አሳያችኋለሁ። እዚህ ጋር ሩዝ አለኝ ማለት ነው። ሁለት ማንኪያ ሩዝ እጠቀማለሁ። ማንኛውንም አይነት ሩዝ መጠቀም ትችላላችሁ። ካስታወሳችሁ ከዚህ በፊት ሩዝም ሰርቼላችኋለሁ ለፀጉር ማለት ነው። ሩዝ ፀጉር እንዳይበጣጠስ፣ እንዳይነቃቀል፣ እንዲያድግ በፍጥነት እንዲያድግና እንዲለሰልስ ይረዳናል ማለት ነው። እዚህ ጋር ተልባ አለኝ። በጣም ገራሚ ነው ተልባ። ኢትዮጵያ ራሱ ታውቃላችሁ፣ የኢትዮጵያ ወንዶች በጣም ፍሪዝ ያደርጉበታል ፀጉራቸውን። የኢትዮጵያ ወንዶች ፀጉራቸው በፍጥነት የሚያድገው የሚረዝመው ለስላሳ የሚሆነው ተልባ ጀል ስለሚጠቀሙ ነው ማለት ነው። ይሄንን ሁለቱን አንድ ላይ ሚክስ እያደረግን እንሰራለን ማለት ነው። ስለዚህ ተልባ ፀጉራችን ሉጫ እንዲሆን፣ እንዲለሰልስ፣ እንዳይነቃቀል፣ እንዳይሰነጣጠቅ ኢቭን መንታ ፀጉር እንኳን ካለን መንታው ፀጉር እንዳይሰነጣጠቅ እንዲሰበሰብ እና ጫፉ ያማረ ፀጉር እንዲኖረን ይረዳናል ማለት ነው። በጣም ቆንጆ ነው። እነዚህን ሁለቱን አንድ ላይ እንሰራለን ማለት ነው። እዚህ ጋር ንጹህ ብረት ድስት አዘጋጅቻለሁ፣ አሳያችኋለሁ። እዚህ ጋር አስተካክዬን ያስቀመጥኩት ሮዙን እወስደዋለሁ ማለት ነው። መጀመሪያ ኦኬ። ከዛን ይሄን ሩዝ አንድ ብርጭቆ በሆነ ውሃ እንቀቅለዋለን ማለት ነው። ጋዙ ላይ ለብ ባለ እሳት ጋዙ ላይ እጠደዋለሁ ማለት ነው። ቤተሰቦቼ እንግዲህ ሩዙን በእንደዚህ አይነት መልኩ እጀዋለሁ ማለት ነው። ቀስ አድርገን እናበስለዋለን ማለት ነው። በደንብ እስኪበስል እንጠቀማለን ማለት እንተዋለን ጋዙ ላይ ማለት ነው። ምንድን ነው ይሄ ደግሞ? ኦኬ አለች። ኦኬ ውድ ቤተሰቦቼ እንግዲህ ይኸው በስሏል። በእንደዚህ አይነት መልኩ ሶሪ በስሎልኛል። አሁን ምን አደርጋለሁ? ውሃውን እንዲመጥ አልፈልግም። ትንሽዬ ውሃ እንዲኖረው አድርጌ ነው ጋዙን ማጠፋው ማለት ነው። ውሃው እንዲፈጭ ይረዳናል ማለት ነው። ሩዙ እንዳይደርቅ ይጠቅመናል ማለት ነው። ስለዚህ አሁን ኦልሬዲ ጨርሻለሁ ማለት ነው። ቤተሰቦቼ እንግዲህ ሩዙ በስሏል ማለት ነው። እዚህ ላይ እጨምረዋለሁ። ከነ ውሃው ስለተውኩኝ ቀዝቅዟል ኦልሬዲ። ከነ ውሃው አብስሉት። ኦኬ ውሃ በጣም ያስፈልገናል ለሩዝ ሲፈጭ እንዳይደርቅ ማለት ነው። ኦኬ በእንደዚህ አይነት መልኩ እንፈጨዋለን ማለት ነው። ኦኬ ፈጭቼ እመለሳለሁ። ከኔ ጋር ሁኑ። ፈጭቼ እመለሳለሁ ማለት ነው። ይኸው መፍጫው እዚህ ጋር አለ። ፈጭቼ እመለሳለሁ። ውድ ቤተሰቦቼ ይኸው በእንደዚህ አይነት መልኩ ፈጭቼዋለሁ ማለት ነው። በጣም ወሳኝ ነው። የዛሬ ቪዲዮዬን ላይክ አድርጉ፣ ሰብስክራይብ አድርጉ እናጠለዋለን። ለፀጉራችን ስለሆነ የምንጠቀመው እናጠለዋለን ማለት ነው። ኦኬ ማንኪያ
ምክንያቱም ጥቃቅን የሆነ ነገር ፀጉራችን ላይ ቆዳችን ላይ እንዳይቀር ማጥለል ግድ ይለናል ማለት ነው። ኦኬ። ምክንያቱም ይሄ ፀጉራችን ላይ ከተለጠፈ ለማስለቀቅ ይከብዳል። እኛ የምንፈልገው ክሬሙን ብቻ ነው። ኦኬ። እንደዚህ አይነት መልኩ ስሩ። እንደዚህ አይነት መልኩ ማጥለል እንችላለን ማለት ነው። በጣም ቆንጆ ነው። ፀጉራችሁ ልስልስ ይልላችኋል፣ ይበጠራል። በተለይ ይሄ ክሬም የሚሆነው እንደ ካራቲን የሚሆንላችሁ ፀጉራችሁ እንዲበጠር ሉጫ ያደርግላችኋል። እንደፈለጋችሁ ታዙታላችሁ። ፀጉራችሁ ለከረደደ ነው ይሄ ቪዲዮ ማለት ነው። በጣም የማይበጠር ነው የአበሻ ፀጉር ታውቃላችሁ። በጣም ጠቃሚ ቪዲዮ ነው። ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሞክሩት፣ ስሩ። ኦኬ። ለማይበጠርላችሁ ለከርዳዳ ፀጉር ማለት ነው። በጣም ያፍታታላችኋል፣ ያለሰልሳል ፀጉራችሁ። በዚህ ላይ ሻይን ያደርገዋል። በቃ ወዛማ ፀጉር ነው የሚሆነው፣ ለስላሳ ይሆናል ማለት ነው። ኦኬ። በእንደዚህ አይነት መልኩ ይሄንን ጨረስኩኝ ማለት ነው። ይሄንን ማለት ነው። ይሄንን ወደ ጎን አደርገውና እዚህ ጋር ምን አለኝ፣ አዲስ ብረት ድስት አዘጋጃለሁ ማለት ነው። ይቅርታ፣ ተልባ አለኝ ማለት ነው። ተልባውን እጥደዋለሁ ማለት ነው። ውሃ አንድ ብርጭቆ ውሃ እጨምራለሁ ማለት ነው። ይሄንን ሙሉ ፀጉራችሁን በእንደዚህ አይነት መልኩ በእንደዚህ አይነት መልኩ ፀጉራችሁን ትቀቡትና ኦኬ፣ 20 ደቂቃ ፀጉራችሁ ላይ ታቆዩታላችሁ ማለት ነው። ልብሴ ሁሉ አልቀረም ዛሬ ብስብስ ብሏል፣ ፎጣ ተጠቅሜ ራሱ ማለት ነው። በእንደዚህ አይነት መልኩ 20 ደቂቃ 30 ደቂቃ ታቆያላችሁ፣ ምጥጥ እስኪያደርገው ማለት ነው። ይጠጣል። ምክንያቱም ከዚህ በፊት የተለያየ የቅርንፉድ በተለይ የቅርንፉድ ቅባት የምትጠቀሙ የቅርንፉድ ስፕሬ የምትጠቀሙ ከሆነ ቆዳችሁ ክፍት ነው፣ ጽድት ያለ ነው። ፎረፎርም ስለማይኖረው ቶሎ የመምጣት ባህሪ አለው ማለት ነው። ስለዚህ በእንደዚህ አይነት መልኩ አይ አንድታጠብም እንደዚህ ተጠቅሜ አቆየዋለሁ ፀጉሬ ላይ ፕሮግራም ካለኝ ፍሪዝ አድርጌ እሄዳለሁ ካላችሁም እንትኑን ሩዙን እኔ እንደሰራሁኝ ሻካራ ነገር ፀጉራችሁ ላይ እንዳይኖር እንትን ማጥለል አለባችሁ። አሁን ይኸው ምንም ነገር የለውም፣ ንጹህ ነው። ፀጉሬ ውስጥ ድረስ ነው የቀባሁት። አያችሁት? እንደ ቅቤ ነው ያጠጣሁት። በቃ እዩት እዩት እዩት። ቀና ብዬ ላሳያችሁ። አሁን ይሄንን 30-40 ደቂቃ አቆየዋለሁ፣ 20 ደቂቃ አቆየዋለሁ፣ እንደ ፍላጎታችሁ። የኔ አሁን ቶሎ የመምጠጥ ባህሪ ስላለው ይመጣል ማለት ነው። በእንደዚህ አይነት መልኩ ፀጉሬ አለሰልሰዋለሁ ማለት ነው። ይሄንን ቪዲዮ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሰርታችሁ ተጠቀሙ። በጣም ነው የሚጠቅማችሁ። እንግዲህ ከ20 ደቂቃ በኋላ ታጥቤ እመጣለሁ ማለት ነው። ከኔ ጋር ሆኑ 20ም 40ም 1 ሰዓትም ማቆየት ትችላላችሁ። እኔ ጋር በጣም ስለመሸ ለዛ ነው አጭር ሰዓት መጠቀም እየፈለግኩት እንጂ እኔ ሁሌ የምጠቀመው ነገር ነው። እኔ ፀጉሬ በጣም ከርዳዳ ነው። ይሄንን እየተጠቀምኩኝ ነው ፀጉሬን ያለሰለስኩት፣ እንደፈለግኩ ማስይዘው፣ እንደፈለግኩ ማዘው። በእንደዚህ አይነት መልኩ በሳምንት ሁለቴ ስለምጠቀምለት ነው። ይሄ ደግሞ የቀረው አይደፋም። በብልቃጥ ከድኜ አስቀምጠዋለሁ፣ ከዛ እንጠቀመዋለሁ ማለት ነው። በፈለግኩ ሰዓት ፍሪዝ አድርጌበት ወጣለሁ ማለት ነው። ሰዎቼ እንግዲህ አቆይቼ 20 ደቂቃ 25 ደቂቃ ይሆናል ያቆየሁት፣ ታጥቤዋለሁ ማለት ነው። አያችሁት? ታጥቤዋለሁ። በጣም ቆንጆ ነው። ልስልስ ነው ያለልኝ። እዩት። ፍሪዝ ሆኖ ልስልስ ከርል ያደርገዋል፣ ግን በጣም ያለሰልሰዋል ፀጉራችሁን ማለት ነው። በጣም አሪፍ ነው። ወድጄዋለሁ እኔ። ዋው! እንግዲህ ይኸው ከፊት ራሱ ልቅም ነው የሚያደርግላችሁ። እዩት፣ እንደዚህ ሳያስረው አያችሁት? እንዴት እንደሚሙጥጥ ብሎ እንደሚታሰር ፀጉራችሁ በጣም ያንጸባርቃል። ወዛማ ፀጉር ይሆናል። በዚህ ላይ
የሚያምር ፀጉር ነው። በቃ እንደፈለጋችሁ ሹሩባ ብሰራ ባበጥራው ባስረው እንደፈለግኩ ይታዘዝልኛል ማለት ነው። አያመኝም። ከምንም በላይ እንደፈለገ ይበጠራል። በጣም ይለሰልሳል። በእንደዚህ አይነት መልኩ በሳምንት ሁለት ጊዜ ፀጉራችሁን ተጠቅማችሁ የከረደደ ፀጉር ማለስለስ ትችላላችሁ ማለት ነው። እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁት ላይክ አድርጉ፣ ሼር አድርጉ። ቤተሰብ መሆን የምትፈልጉም ካላችሁ ደግሞ ብትሆኑም ደስ ይለኛል። ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከመመጣ በያላችሁበት ሰላማችሁ ብዝዝት ይበል። ኢትዮጵያ ሀገራችንን ሰላሙን ያብዛልን እላለሁ። የሀገሬ ነገር በጣም እንቅልፍ ነስቶኛል። እግዚአብሔር አምላክ ሁሉን ነገር ያብርደው፣ ከሱ የእሱ ይበልጣልና ማለት ነው። በያላችሁበት ሰላማችሁ ብዝዝት ይበል ባይ